የምታደምጡ ተሪ አዲስ ነው። በእያላችሁበት ጥሩ ጊዜ ነው የምንመኘው። በትላንትናው ዕለት ብሔራዊ የጀግና የቀብር ስነ ስርዓት ነው የተደረገላቸው። የጤና ባለሙያ ናቸው። ከኮቪድ ጋር ሲታገሉ ነው ህይወታቸውን ያጡትና ከዚህ ጋር በተገናኘ ስለ ግል ህይወታቸው እስኪ ባለቤታቸው ወይዘሮ ብርሃን የምን ይላሉ ሚለውን ደወል አድርጌ እንግዲህ የበረቱ ስለሆነ በተለይ ከኮሮና ጋር በተገናኘ ሌሎች እንዲጠነቀቁ ሐሳብም ስላላቸው ደውዬላችኋለሁ። እንደምን አመሹ? እግዚአብሔር ይመስገን ደህና አመሻችሁ። እንግዲህ እግዚአብሔር ያጽናችሁ ብለናል። አሜን። አመሰግናለሁ። ባለቤቱ አንበሳው ደም ዮሐንስ እንግዲህ በኮሮና ነው ህይወታቸውን ያጡትና ያስታውሱታል ማለት እስኪ ወደ ኋላ ተመልሰው፣ ምክንያቱም በምን አይነት አጋጣሚ ታካሚዎችን እያገዙ ባሉበት ጊዜ ተፈጠረ ነገር ነው ምንድን ነው እስኪ ይንገሩኝ። አዎ፣ እዛው በስራ ላይ ተመድቦ ባለቤቴ ዲያቤቲክስ በሽተኛ ነው፣ ስኳር በሽተኛ ነው። ተገዶ ሳይሆን በቮለንተሪ ነው አገልግሎት መስጠት እንዳለበት አምኖ ብሔራዊ ግዴታዬ ነው እወጣለሁ በሚል ይህንኑ አገልግሎት የሰጠዋለ ጊዜ ነው። እንግዲህ ቫይረሱ ምን ሰዓት መቼ እንደሚይዝ የሚታወቅ ነገር የለም። ዳኛው በስራ አካባቢ ሊኖር ሊከሰት የሚችል ነገር ነው እና ከስራው ጋር ባለ ሁኔታ ነው ብዬ የምገምተው። ሆኖም ምልክቶቹ ያን ያክል አይታይበትም ነበር። ስኳር በሽተኛ ስለሆነ የስኳር በፍጥቅ ማለት ሁኔታ ሲታይ በዛው በሕክምና በሚሰጥበት አገልግሎት የሚሰጥበት በራስ መስሪያ ቤት ሊታይ የፈለገና ሲታይ ኦክሲጅን እጥረት እንዳለበት አሳውቀውት የባሰ ትልቅ አደጋ ላይ ከመውደቁ በፊት በዛው የምንሰራበት ሆስፒታል በቅዱስ ጴጥሮስ ክትትል እንዲደረግለት የስራ ባለሙያዎቹ ባልደረቦቹ በዚህ ሙያ ውስጥ ያሉት ክትትል እንዲደረግ በዛው እንዲቆይ አደረጉት። ሲሄድ በእግሩ የወጣው ትንሽ ባሽ መጠን ነገር ነበረች። ሆኖም ግን ይህ ይሆናል ብሎም አላሰበም። የሚችለውን ያክል እንደ ባለሙያ ጥንቃቄ ያደርጋል። ቤት ውስጥ እንጠነቀቃለን። ከስራው ጋር ሲታገሉ ብዙ ባለሙያዎች ለዚህ ተጋላጭ የሆኑበት ሁኔታ ላይ ነው ያለው። አሁኑ ሰዓት ይሄን ይመስላል። በዛ ሁኔታ ነው በኦክስጅን እጥረት ሲለጋ ቆየ። እንግዲህ ካለው ተጓዳኝ ከሆነው በሽታ ጨማሪዎች ስላሉ ለማገገል ድሉ አልገጠመ። አቶ አንበሳ አብድም ምን አይነት ሰው ነበሩ በህይወት ዘመናቸው? እንደ ባል አቶ አንበሳ አብድም በጣም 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 የዋህ ሰው፣ ከታች ከላይ የማይመጥ ከትንሹ ዝቅ ብሎ ከትልቁም መስሎ ሁሉንም ባለው በሙያው ባለው አቅም ከሌለችው ነገር ላይ ከኢኮኖሚም ቢሆን በሀሳብም ቢሆን ሰዎችን ለመርዳት የሚወዳደረው የሌለው ሰው ነበር። በቤቱም ቤተሰቦችን አፍቃሪ፣ አክባሪ፣ ቅንና ትሁት የዋህ ሰው ነበረ። ባህሪውና ይሄ ስራው በትላንትና ዕለት የነበረውን የህይወት እልፈቱ ላይ ህይወት እልፈት ከደረሰበት በኋላ ያለው ስርዓት የተደረገው የጀግና ሞት በሙያው ላይ ያለውን የጀግንነት ስራ የሚገልጽ ትልቅ የሆነ ነገር ነው የታየው። ህይወቱ በማለፉ በሱ ዙሪያ ያሉ ዘመድም ባዳም በዙሪያ ሁሉ ረጅም ዘመንን ያሳለፈው በአዲስ ከተማ አካባቢ የአዲስ ከተማ አካባቢ ነዋሪዎች ሁሉ ትልቅ ሰው እንዳጡ ባዶነት እንደተሰማቸው ትናንት በቀብር ስነ ስርዓቱ ላይ በጣም የተጋነነ ሳይሆን እውነት የሆነ ነገር ነው የታየው። አንድ ሰው አይደለም ያጣ ነው፣ ብዙ ሰው የሚረዳ የሚያግዝ ድሆቹ የሚጠግን ሰው ነው ያጣ ነው። ለቤተሰቡም የዛን ያክል ቀስ የሚሰብር ነገር ነው። ሆኖም ግን የመጣውን ነገር ተጋፍጦ ሙያው በሰጠው አቅም ሰዎችን በመርዳት ላይ ያለ በመሆኑ የጀግና ሞት ነው እና በዚህ እንጽናናለን እና ባህሪው ይህንን ይመስላል። የዋህ ብሩ፣ ካለቀሰው ማልቀስ፣ ከተቸገረው አብሩ። ህይወቱ ይችን ይመስል ነበር። ለራሱ ማያስብ፣ ለራሱ ማያደላ፣ ለራሱ ያልኖረ ሰው ነው። ይሄ ነው። ኮቪድ ከመጣ በኋላ የጤና ባለሙያዎች እንግዲህ ከቤተሰቦቻቸው ጋር ያለው ግንኙነት በጣም እንደ ቀድሞ አይደለም። አምሽተው መጥተው አለመገናኘት አለ፣ ወይ ደግሞ የተለየ መቆያ ላይ ሆነው የሚያገለግሉም አሉ። የእናንተ እንዴት ነበረ?
የሱ የስራ ክፍሉ የቆይበት ማለት አሁን ባለው ደግሞ የአንዳንድ ጥረቶች ይታያሉ። በሙያው ዙሪያ በቂ የሆነ ነገር አለመኖርም ከመኖር አንጻር ለብቻው የመኖሪያ ቤት የሚሰጡት እድሉ የለም። ስራውን ሰርቶ አድሮ ሆኖ መጥቶ በተቻለው አቅም አልባሳቶቹን በመቀየር የሚደረጉ ጥንቃቄዎች በመታጠብና ማስኩን በማድረግ በአንድ ቀን ተጠንቅቆ የመግባትና ከቤተሰብ ጋር ተቀላቅሎ የመኖር ሁኔታ ውስጥ ነው ያሳለፍ ነው። ባለቤት ነኝ። እንደ ድል ከኔ ጋር ልጅ አላፈራንም። በቃችን ነው የምንኖረው። ተጠንቀን እንኖር ነበረ። ይህን ይመስላል ለብቻ የመኖሪያ ቤት የተሰጠው። እንደው የኮቪድን የኮሮናን አስከፊነት ብዙዎች ሲናገሩ በተለይ አንድ ሰው ከተጠረጠረ በኋላ በሌላ ህመም ሲሆን አስታሞ የመቀበር ነገር አለ፣ አብሮ የመሆን ይሄ በራሱ ለብዙዎች ረፍት ይሰጣል። የኮቪድ ሲሆን ወይ ኮሮና ሲሆን ግን ያው በስልክ ነው መገናኘት፣ ሰው እንዲያገኛቸው ራሱ ህመሙ አይፈቅድም እና ከዛ አንጻር የነበረው ስቃይ በጣም አስቸጋሪ እንደሆነ ገምታለሁ። የነበረው ነገር ከምንም በላይ የኮቪድ ህመም ብዙ ለማለ ገዳይና መጋኝ ይኖራል። የዚህ ህመም አስከፊነቱ በህመምተኛው ላይም ሆነ በአስታማሚ በቤተሰብ ላይ የስነ ልቦና ጉዳት አስከታይ ነው። ምክንያቱም በሽተኛው ተላላፊ የሆነ በሽታ ስለሆነ ከሌሎች ሰዎች እንዳይገናኝ ተደርጎ ለብቻው የሚታመምበት ሁኔታ አለ። ቤተሰቡን ገብቶ የማየት እድል የለውም። በስልክ ነው። በስልክ ደግሞ የምትሰማው ነገር በአይን የምታየውና በስልክ የምታዳምጠው ነገር ፍጹም ግንኙነት የለውም። ለአስታማሚም ለታማሚም ከባድ የሆነ የስነ ልቦና ጉዳት ነው የሚያስከትለው። ካየሁት ካሳለፍኩት አንጻር በፍጹም በፍጹም ጉዳት ከፍተኛ የሆነ ጸጸትን ጥሎብን ነው እና የሚያልፈው ይህንን የመሰለ ጉዳት ከመድረሱ በፊት ሁሉም ሰው በሚችለው አቅም ይህንን አሰቃቂ የሆነ ህመም አንድ ብቻ አይደለም ህመሙ፣ ዙሪያውን ያሉ አይዞ እግዜር ይማር መባል ቀላል ነገር አይደለም። ከዚህ ሁሉ የራቀ ነው እና ከፍተኛ የሆነ የስነ ልቦና ጉዳት የሚያደርስ እንደው ምናልባት በስልክ ስትለዋወጡ እሳቸው የጤና ባለሙያ ምናቸው ነርስ ነበሩ ያውቁታል እና እሳቸው ከደረሰባቸው አንጻር ተነስተው ሰው ብዙም እየተጠነቀቀ እንዳልሆነ ይታወቃል እና እንደው የሚልዎት ነገር ነበር? ከገባ በኋላ የሚለው ነገር ራስሽን ጠብቂ ደጋግሞ ይህን የሚለው በውስጡ ቫይረሱ መኖሩን ካወቀ በኋላ በጣም ነው ያዘነው እና ይሞራል ውቅያት እንደደረሰበት ነው ከስልክ የሚሰማው እና ምክንያቱም ጤና ባለሙያ እንደመሆኑ መጠን ተጓዳኝ በሽታዎች ካሉ ለማገገም ትንሽ ከበድ የሚል መሆኑን በሽታው በራሱ እስራት የሚለቅ እንደሆነ ስለሚያውቀው ትንሽ የተስፋ መቅረጥ እና ለሌሎች ዙሪያውን ላሉ ሰዎች የመፍራት ነገር ነው ያለ። ራሽን ጠብቂ እንዲህ ነበር የሚለው እንግዲህ ለዚህም ይመስለኛል እንግዲህ የጀግና አቀባበር የተደረገላቸው። ምክንያቱም ነፍሳቸውን አሳልፈው ለሌሎች ሰጥተዋል፣ እንደ ሻማ ቀልጠዋል። በሁሉም ሚዲያዎች አሁን የጤና ዘርፉ ላይ ያሉ ዶክተሮችን፣ ነርሶችን በአጠቃላይ ከዚህ ህመም ጋር በተገናኘ የተጋፈጡትን ሁሉም እያመሰገነው ነው እና በዛ ውስጥም የእርሶ ባለቤት አሉ። የእርሶ ሀዘን ማለት የሁሉም ሰው ሀዘን ነው እና ከዚህ ተነስተን እኛም እንደው ጠንቀቅም በል ማን ይናገር ቢባል እንዲህ ሀዘኑን እንግዲህ ደርሶበት አይተወታል እና አንዳንዶች በርቀት ነው ነገሮችን የሚሰሙት። ከዛ አንጻር ጥንቃቄውም ላይ መዘናጋት ነገር አለ። የመሰላቸት ነገር አሁን ደግሞ መጥቷል። እርሱ እንዲህ አይነት ትኩስ ሀዘን ላይ ሆነው የሰውን እንቅስቃሴ ሳይወቱ ምን ይሰማዎታል? የስንብት ጥያቄ ነው እንደው ማለት የሚፈልጉት ነገር ካለ ኮሮና አሁን እንደ ልብ ማስታመም ብቻ አይደለም መቅበርም ይከለክላል እና ከዛ አንጻር እንደው ማመስገን የሚፈልጉት አካል ካለ የስንብት ጥያቄ ነው። ማመስገን ፈልገው ሽፋን ሰጥተው ረጅም ጊዜ አገልግሎ በዚሁ ሙያ ውስጥ በህመሙ ምክንያት ሸሽቶ ወይም በቤት ተቀምጦ ሳይሆን እስከ መጨረሻው እጋፈጣለሁ ብሎ ሰጠው መስዋዕትነት ያንን ከፍተኛውን ምላሽ ለሰጡ ሚዲያዎች
የጤና ባለሙያ የስራ ባልደረቦቹ ጤና ሚኒስቴር ጀምሮ ከትንሽ እስከ ትልቅ ድረስ ባለሙያዎቹ ተንጨርተው ትልቅ የሆነ ሽፋን ሰጥተው ነው የሸኙትና የዜናሞች መሆኑን ምስክርነት ለሰጡ ሁሉ አካላት ትልቅ የሆነ ምስጋናዬን በዙሪያም ሆነው የሚያጽናኑና እውነትነቱን የዋህነቱን ለባህር የሚመሰክሩ የቅርብ ዘመዶችንና ጓደኞችን ሁሉንም የኢትዮጵያ ሕዝብ ሚዲያውንም በጣም አመሰግናለሁም። ከዚህ ተነስቶ ማናችንም ብንሆን የመዘናጋት ነገር እየታየ ነው፣ የመሰላቸት ነገር እየታየ ነው። ሆኖም ግን አሁን በየቤቱ እያንኳኳ ያለ በሽታ ስለሆነ ቀሪውን ጊዜ ከመሰላቸት ወጥተን በጥንቃቄ የበለጠ ጉዳት ውስጥ እንዳንገባ ጠይቃለሁ። የጤና ባለሙያውን እውነት ለሙያቸው አርበኞች ሆነው እንደ ሻማ የቀለጡ ራሳቸውን አሳልፈው አሁንም ትግል ይዘዋል ከኮሮና ጋር፣ እነሱም ከፍተኛ የሆነ ምስጋና ይገባቸዋል። መንግስት ለጤና ባለሙያዎች በዚህ ሰዓት ጤና ባለሙያው ራሱን መስዋዕትነት አድርጎ ነው። ልክ አገስት ወረር ወታደር ያንን ወረራ ለማቆም ጦሩን ይዞ እንደሚወጣ፣ አሁንም ይህንን በሽታ ተስፋፍቶ ወገንን ሳይጎዳ ያንን የተያዙትንም ለማዳን ትልቅ የሆነ መስዋዕትነት እየከፈለ ነው ያለው ጤና ባለሙያው። በውስጡ ደግሞ ጤና ባለሙያው ብዙ የሚያስፈልገውና የሚጠይቁት ተጠየቁም ጥያቄዎች መንግስት የሚያቀደውና ያሰበው ነገር አለ። ያ ነገር ግን ተግባር ላይ ውሎ መታየት አለበት። ከሞራል አንጻር ቢያንስ የመኖሪያ ቤት እንኳን የሌላቸው ክራይ የሚኖሩ ሁለት የሚገኝ ያገለገሉ ጤና ባለሙያዎች አሉ። እነዚህ ነገሮች ቢታሰቡ በዙሪያቸው ያሉ ነገሮች እነሱን የማቅረብ ስራ ህይወትን ነው እየከፈሉ ያሉት። እንግዲህ እግዚአብሔር ያጽናችሁ ብለናል። አይዟችሁ ብለናል። መልካም ምሽት። አመሰግናለሁ።